የዓለም አቀፍ የሴቶች ቀን የአመፅ እንቅስቃሴን መነሻ በማድረግ በተባበሩት መንግስታት ድርጅት ዘንድ እውቅናን ያገኘ በዓል ነው። በዓሉ በየአመቱ እንደ አውሮፓውያን አቆጣጠር መጋቢት 8 ይከበራል። ኢትዮጵያም የሴቶችን ቀን ከዓለም እኩል አብራ ታከብራለች። በጉራጌ ዞን ደግሞ ዓለም ይህን ሀሳብ ከመወጠኑ በፊት በዓሉ ይከበር እንደነበር ይነገራል። በጉራጌ ዞን ወልቂጤ ከተማ በተካሄደው አንትሮሽት ወይም የሴቶች ቀን ላይ የዞኑ ሴቶች ህጻናትና ወጣቶች መምሪያ ኃላፊ ወይዘሮ መሰረት አመርጋ የጉራጌ ማህበረሰብ የበርካታ ሴቶች ባለቤት እንደሆነ ገልጸው፣ አንትሮሽት ወይም የእናቶች ቀን ደግሞ ከዓለም ቀድሞ የሰለጠነበት ማሳያ ነበር ብለዋል። ማህበረሰቡ መሰል ሴቶች በተለያዩ ምክንያቶች እየተሸረሸሩ ነው ያሉት ኃላፊዋ፣ እነኝህን ሴቶች ጠብቆ ለማቆየት ሁሉም የድርሻውን እንዲወጣም ጠይቀዋል። እነዚህን የመሳሰሉ ሴቶቻችን በባህል ተጽዕኖ እንዲሁም ደግሞ በተለያየ ዘመን አመጣሽ ወረርሽኝ ፋሽን በመከተል የዘመኑ ትውልድ በቅብብሎሽ ሂደት እነዚህን ሴቶቻችን ማስቀጠል ከመቻል ባሻገር ሲሸራረፉ ወይም ደግሞ እነዚህ ሲመናመኑ የመጡበት ሂደትም ይስተዋላል። አንትሮሽት ወይም የሴቶች ቀን ከ300 ዓመታት በፊት ጀምሮ በዞኑ ይከበር ነበር ያሉት ደግሞ የዞኑ ባህል ቱሪዝምና ስፖርት መምሪያ ኃላፊ አቶ ፈለቅ አይሌ ሲሆኑ፣ ይህ እንቁ ሴት በተለያዩ ምክንያቶች ተቀዛቅዞ እንደነበርም አውስተዋል። የባህል መበረዝ፣ ለባህሉ ደግሞ ትኩረት ሰጥቶ ያለመስራት፣ እውቅና አግኝቶ የበለጠ እንዲፋፋ ከማድረግ አንጻር የራሱ የጉራጌ ማህበረሰብ ላለው ካልቸር ላለው ባህል ዘላቂነት ባለው መልኩ ከቃል ባለፈ በዶክመንት አስቀምጦ ከቃል ባለፈ በቴክኖሎጂ አስደግፎ እንደዚሁ ደግሞ እንዲታወቁ እንዲሸጡ ከማድረግ አንጻር መሰረታዊ ጉድለት ነው። እናትነትን ለመግለጽ ቃላት አጣለው እያሉት አቶ ፈለቀም አንትሮሽትን ለማስቀጠልና ሀገራዊ ገጽታ እንዲኖረው እንዲሁም የቱሪዝም ምንጭ ለማድረግ እንሰራለንም ብሏል። የእኛ ዓላማ እንደውም ይሄ ባህል በሀገር አቀፍ ደረጃ በዓለም አቀፍ ደረጃ ታዋቂ ሆኖ በዩኔስኮ እንዲመዘገብ ትግል ማድረግ መቻል አለ። በሀገር ኢኮኖሚ ደረጃ ላይ ደግሞ የራሱ የሆነ ሚና እንዲጫወት፣ በሀገር ቱባ ባህሎች ላይ የራሱ የሆነ አሻራ እንዲያሳልፍ የምናደርጋቸው ጥረቶች አሉ። የወልቂጤ ዩኒቨርሲቲ መምህር የሆኑት ረዳት ፕሮፌሰር ካሳሁን ጥሯ በአንትሮሽት ዙሪያ ጥናት ያደረጉ ሲሆን የዩኒቨርሲቲው ሀገር በቀል እውቀት ልማት ዳይሬክቶሬት ከ2011 ዓ.ም ጀምሮ አንትሮሽትን እያከበረ እንደሆነ ገልጿል። ሀገር በቀል የሆነው አንትሮሽት ወይም የእናቶች ቀን እያለ መጋቢት 8ን ማክበር መጋቢት 8 ከመምጣቱ በፊት እናቶችን አናከብርም ነበር እንደማለት ነው። ግን ያ አይደለም። በተለይ በጉራጌ ማህበረሰብ ዘንድ ቀድሞ የእናቶች ቀን ይከበር ነበር ያሉት ረዳት ፕሮፌሰሩም እየተቀዛቀዘ የነበረውን ይህን እሴት ከሚመለከታቸው አካላት ጋር በመሆን አጠናክረን እንሰራለን ብለዋል። ከጥናታችን የተረዳነው ነገር ቢኖር ምንድን ነው? ሁሉም ወረዳዎች ላይ ስሙ ይለያይ እንጂ እናትን የሚያከብር በዓል አለ። ስለዚህ ይሄ ወደ አንድነት መምጣት ይችላል። እስከ መቼ ድረስ ነው ማርቼትን የምናከብረው? እለቱ ከተለያዩ የዞኑ ወረዳዎችና ከተማ አስተዳደሮች የተውጣጡ ተሳታፊዎች የነበሩ ሲሆን አንትሮሽት ከቅድመ ዝግጅት ጀምሮ የደመቀ አከባበር እንደነበረው በትውስታ ነግረውናል። ቅድመ ዝግጅትም አለው። ቤት ውስጥ አባት የእርድ ነገር ያዘጋጃል። እንደገና ደግሞ ቂቤ፣ ልጆቿ ጎረቤቶቿ ቂቤ አንጥረው ይዘው ይመጣሉ። ከቅርብ ጊዜ ወዲህ ጀምሮ እየተቀዛቀዘ መሆኑ አሳስቦን ነበር ያሉት ተሳታፊዎቹም አሁን ላይ ይህ እንቅስቃሴ መፈጠሩ አስደስቶናልም ብሏል። ጠፍቶ ነበር። በጥንታችን ያለ ነገር በሀሳብ የተነሳ ምንም ተጥሎ ነበር። አሁን በአንድ እግሩ ይቆማል። አንትሮሽት ወይም የሴቶች ቀን ዞን አቀፍ በማድረግ በየአመቱ ቀን ተቆርጦለት ወጥ በሆነ መልኩ እንዲከበር ለማድረግ ስራዎች እንደሚሰሩ በመድረኩ ተገልጿል።